የፌዴራል ምርጫ ጸጥታ አስፈጻሚ ኮሚቴ የተለያዩ የመንግስት ተቋማትን ባሳተፈ መልኩ የተቋቋመ ሲሆን ዋነኛ ዓላማው ምርጫው ሰላማዊ በሆነ መልኩ እንዲካሄድ የሚያስችሉ ስራዎችን ማከናወን ነው። ኮሚቴው ከክልልና ከተማ አስተዳደር ተወካዮች ጋር በመሆን እስካሁን ያለውን የምርጫ ጸጥታ አፈጻጸም ገምግሟል። የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪና የኮሚቴው ሰብሳቢ አቶ ገዱ አንዳርጋቸው በዚህ ወቅት እስካሁን ያለው የምርጫ ሂደት ሰላማዊ መሆኑን ገልጸዋል። እጀባ በማድረግ የምርጫ ቁሳቁሶችን ያለምንም ችግር ማጓጓዝ መቻሉንና በምርጫ ጣቢያዎች ከደረሱ በኋላም ጥበቃ እየተደረገ መሆኑን ለአብነት አንስተዋል። ህብረተሰቡ ይህ ምርጫ በዚህ ምርጫ ሂደት ያለምንም መሸማቀቅ ማንም ኃይል ሳያንገራግረው ወይም ስጋት ሳያሳድርበት ከምዝገባ ጀምሮ የሚፈልጋቸው ፓርቲዎችን ሀሳብ ተመልክቶ አድምጦ የሚፈልገውን ፓርቲ እንዲመርጥ የሚያስችል ሁኔታ ከመፍጠር አኳያ ትልቁ ግባችን ተደርጎ የተቀመጠ ነው። የፓርቲ አመራሮች፣ የፓርቲ ደጋፊዎች፣ የፓርቲዎቹ እጩዎች በፈለጉት ቦታ ህግንና ስርዓትን መሰረት አድርገው በሰላም የመንቀሳቀስ መብት አላቸው። ይህንን የሚያደናቅፍ ሁኔታ እንዳይኖር መንግስት ኃላፊነቱን መወጣት አለበት። የመከላከያ ሚኒስትርና የኮሚቴው ምክትል ሰብሳቢ ዶክተር ቀናያ ደታ በበኩላቸው የምርጫ ጽፈት ቤት ከፍተው ወደ ስራ ማስገባት፣ የምርጫ ቁሳቁሶችን ማጓጓዝና የእጩዎች ምዝገባ በተሳካ ሁኔታ መከናወኑን ተናግረዋል። ምርጫ ጽፈት ቤቶች በሰላም ተከፍተዋል። እጩ ተወዳዳሪዎች በሰላም ተመዝግበዋል። የምርጫ ቁሳቁሶችን ወደ የክልሎች ወደ የዞኖች የማጓጓዝ ስራም በተሳካ መንገድ ተፈጽሟል። ስለዚህ እስካሁን ያለው አጠቃላይ የጸጥታ ሁኔታ ከምርጫ ጋር በተገናኘ በጣም ጥሩ ነው የሚል ነው። ኢትዮጵያውያን ለመጀመሪያ ጊዜ ዴሞክራሲያዊ ምርጫ ለማካሄድ በጉጉት እየጠበቁ ነው ሲሉም ሚኒስትሩ ተናግረዋል። ነገር ግን ይህ እንዳይሳካ ፍላጎት ያለው ቡድን መኖሩን ጠቁመው በቀጣይነት ህዝቡ ከመንግስት ጎን በመሆን ለምርጫው ሰላማዊነት የበኩሉን እንዲወጣ ጥሪ አቅርበዋል። የመድረኩ ተሳታፊዎች ስድስተኛው ሀገራዊ ምርጫ ከዚህ በፊት ከተደረጉ ምርጫዎች በተለየ መልኩ ሰላማዊና ዴሞክራሲያዊ የማድረግ ስራ የሁሉም ዜጋ ኃላፊነት መሆን እንዳለበት ተናግረዋል። የምርጫውን የዴሞክራሲያዊነት ከፍ እናድርግ ስንል ሁሉም ባለድርሻ አካል በዚህ ደረጃ ምርጫው ላይ የተሟላ እምነት መያዙንና ከነበረው ባክሎ ጤናማ ካልሆነ እንቅስቃሴ በሁሉም ባለድርሻ አካላት እምነት መያዝ አለበት። በዚህ ደረጃ ችግር አለ። ምርጫ ጣቢያ ገዢው ፓርቲና ተፎካካሪ ፓርቲዎች እንዴት ፕላትፎርም ይኖራቸው? ችግር ሲኖር እንዴት በምርጫ ጣቢያ ይፍቱት? ችግር ሲኖር እንዴት በምርጫ ክልል ይፍቱት? ከዛም ደግሞ በክልል ደረጃ እንዴት ይፍቱታል የሚል ፕላትፎርም ብታበጁልን። ለስድስተኛ ጊዜ ለሚካሄደው የዘንድሮ ሀገር አቀፍ ምርጫ የመራጮች ምዝገባ እየተካሄደ ይገኛል።